ሲል ክላስሩም ማኔጅመንት የሚያካትታቸው ወደ 5 የሚጠጉ ዋና ዋና ክፍሎች ለማንሳት ሞክረን ነበር። እናም በዚህኛው ዝግጅታችን ቀዳሚ የሆነውን የክላስሩም ማኔጅመንት ክፍል ወይም መማሪያ ክፍላችን እንዴት ባለ መንገድ ማደራጀትና ዲዛይን ማድረግ እንዳለብን እንመለከታለን። የክፍላችን አደረጃጀት ወይም ዲዛይን መምህራን የመማር ማስተማር ስራቸውን ስኬታማ በሆነ መንገድ እንዲያስኬዱ ከሚያደርጓቸው ስራዎች መካከል አንዱ ነው። መምህራን ይህንን ስራ በሚገባ ካከናወኑ ተማሪዎችም ትምህርታቸውን ያለ ችግር መከታተል ይችላሉ። የክፍላችን ወንበሮችና ጠረጴዛዎች በክፍል ውስጥ የምንፈጥራቸው አንዳንድ መስሪያ ቦታዎች ወይም ሴንተሮች ወይም ኮርነሮች የተማሪዎችና መምህራን ስራዎችና ቁሳቁሶች የሚቀመጡባቸው ስፍራዎች መማሪያ ክፍላችንን በተለያዩ ሳቢ በሆኑ ነገሮች ማጋጌጥና ማሳመር እና ሌሎች መሰል ስራዎች መማሪያ ክፍላችንን በምናደራጅበት ወይም ዲዛይን በምናደርግበት ወቅት የምናከናውናቸው ዋና ዋና ስራዎች ናቸው። በመሆኑ ተማሪዎቻችን የተሻለ ትምህርት እንዲማሩ መምህራን በተለይ የተማሪዎቹ መቀመጫዎችና ዴስኮችን በሚገባ ማሰናዳት ወይም ማዘጋጀት ይኖርባቸዋል። አንዳንድ ጥናቶች እንደሚያሳዩት እጅብ ወይም ጥቅጥቅ ባለ የመማሪያ ክፍል ውስጥ የሚማሩ ተማሪዎች ለስነ ምግባር ወይም ላልተፈለጉ ባህሪዎች የተጋለጡ ናቸው። ይህ ደግሞ ትምህርታቸው ላይ ተጽዕኖ ይፈጥራል። በእርግጥ የክፍላችን አሬንጅመንት ወይም ዲዛይን ባሉን ተማሪዎች ቁጥር ይወሰናል። እናም የክፍል ውስጥ አቀማመጥ ወይም ዲዛይን ወይም አሬንጅመንት ይህንን የተመለከተ ወይም ያማከለ መሆን ይኖርበታል። በመሆኑ መምህራን በየጊዜው አዳዲስ የሆኑ ነገሮችን ይዞ መምጣት ይኖርባቸዋል። በዚህ አርዕስት ስር ስለተለያዩ የክፍል ውስጥ አቀማመጥ አይነቶችን እንመለከታለን። ይህ የተለመደው አይነት አቀማመጥ ሲሆን እሱም ተማሪዎችን በመስመር ወይም በመደዳ አድርጎ ማስቀመጥ ሲሆን ወንበሮቹም አብዛኛውን ጊዜ የማይንቀሳቀሱ ናቸው ወይም ፊክስድ ናቸው። ይህ አይነቱ የክፍል ውስጥ አቀማመጥ የምንጠቀመው ተማሪዎች በግል ትኩረት ሰጥተው የሚሰሯቸው ስራዎች በሚኖርበት ወቅት ነው። በተጨማሪም ይህ አይነቱ አቀማመጥ ፈተና በምንፈተንበት ወቅት እንጠቀምበታለን። በዚህ አይነቱ አቀማመጥ መምህራን ከተማሪዎቻቸው ፊት ሆነው የሚያስተምሩትን ነገር ያስረዳሉ። የትምህርት ክፍለ ጊዜውም በዋነኝነት መምህራን ናቸው የሚቆጣጠሩት ወይም የሚይዙት። የዚህ አይነቱ አቀማመጥ ያለው ጥቅም መምህራን በቀላሉ ወደ ፈለጉት መቀመጫ ወይም ዴስክ መንቀሳቀስ ይችላሉ። ተማሪዎችም መምህሮቻቸው በሚያስረዱበት ወይም በሚያስተምሩበት ሰዓት ወይም ወቅት በቀላሉ መመልከት ወይም መተያየት ያስችላቸዋል። በዚህ አይነቱ አቀማመጥ ተማሪዎች ለአንድና ለሁለት ስለሚሆኑ እርስ በርስ የመረባበሽ ሁኔታዎች በጣም ይቀንሳል። መምህራን ሁሉንም ተማሪዎች ፊት ለፊት ስለሚመለከቱ የእያንዳንዱን ተማሪ እንቅስቃሴ በቀላሉ ለመከታተል ያስችላቸዋል። በመስመር ወይም በመደዳ የተማሪዎች አቀማመጥ ያለው ውስንነት ስንመለከት ደግሞ በዚህ አይነቱ አቀማመጥ ተማሪዎች የቡድን ስራ የመሳሰሉት እንቅስቃሴዎችን ማከናወን አይችሉም። የቡድን ውይይት ወይም ስራ ቢኖር እንኳን ተማሪዎች መተያየት አይችሉም። አንዳንዴ ኋላ ላይ የሚቀመጡ ተማሪዎች የመምህሮቻቸውን ድምፅ በደንብ
ላይሰማቸው ይችላል። በዚህ አይነቱ አቀማመጥ ወደ አራት የሚጠጉ ተማሪዎች ቡድን ሰርተው በአንድ ዴስክ ዙሪያ ሲቀመጡ ሲሆን ተማሪዎች በጋራ የሚሰሯቸው ስራዎች በሚኖርበት ወቅት የአይነቱ አቀማመጥ እንጠቀምበታለን። አቀማመጡም የክብ ወይም የአራት ማዕዘን ቅርጽ ባለው ጠረጴዛ ዙሪያ ወይም ከዚያ ውጭ ሊሆን ይችላል። በቡድኖቹ መካከል መረባበሽ እንዳይኖር ትንሽ አራርቀን እናስቀምጣቸዋለን። ይህ አይነቱ የክፍል ውስጥ አቀማመጥ ያለው ጠቀሜታ ስንመለከት ደግሞ መምህራን በተማሪዎች መካከል ወይም በቡድኖች መካከል በቀላሉ መንቀሳቀስ ወይም መዘዋወር ይችላሉ። ይህ አይነቱ የክፍል ውስጥ አቀማመጥ ተማሪዎች በቡድን ሆነው አንድ ስራን እንዲያከናውኑ እድል ይሰጣቸዋል። በዚህ አይነቱ አቀማመጥ ተማሪዎች ፊት ለፊት ስለሚተያዩ በቡድን ውይይት ወቅት እርስ በርስ የመበረታታትና የመደጋገፍ እድልን ይፈጥራል። የዚህ አይነቱ የክፍል አቀማመጥ ወይም የቡድን አቀማመጥ ያለው ውስንነት መምህራን በሚያስረዱበት ወይም በሚያወሩበት ወቅት ሁሉም ተማሪዎችን ፊት ለፊት ስለማያዩዋቸው የትኞቹ ተማሪዎች ወይም በተለይ ጀርባቸው ለመምህሮቻቸው ሰጥተው የተቀመጡ ተማሪዎች መምህሮቻቸውን እያዳመጡ ስለመሆናቸው ማረጋገጥ ያስቸግራል። ይህ ከትራዲሽናል ወይም ከመጀመሪያው አይነት የክፍል ውስጥ አቀማመጥ ቀጥሎ በስፋት የሚታወቅ የአቀማመጥ አይነት ሲሆን ተማሪዎች ሁለት ሁለት ሆነውም ሆነ በየግላቸው የሚሰሯቸው ስራዎች በሚኖርበት ጊዜ የምንጠቀመው የአቀማመጥ አይነት ነው። ይህ አይነቱ አቀማመጥ አብዛኛውን ጊዜ ተማሪዎቻችን በረድፍ በረድፍ ወይም በሶስትና በአራት መደዳ አድርጎ ማስቀመጥ ሲሆን በየረድፎቹ መካከል አነስተኛ የመንቀሳቀሻ ስፍራን ሊኖር ይገባል። ይህ የአቀማመጥ አይነት ሁለት ሁለት ሆኖ ከመቀመጥ ውጪ አብዛኛውን ነገሩ ቀደም ብለን በተራ ቁጥር አንድ ላይ ከጠቀስነው የመስመር ወይም የመደዳ አቀማመጥ ባህሪ ጋር ይመሳሰላል። መምህራን ተማሪዎቻቸውን ፊት ለፊት እያዩ ያስረዳሉ ወይም ያስተምራሉ። የዚህ የክፍል ውስጥ አቀማመጥ ያለው ጠቀሜታ ስንመለከት ደግሞ መምህራን በቀላሉ ከአንድ ዴስክ ወደ ሌላኛው መቀመጫ መንቀሳቀስ ይችላሉ። መምህራን ሁሉም ተማሪዎች ፊት ለፊት ስለሚመለከቷቸው ስራዎቻቸውን በቀላሉ መቆጣጠር ይችላሉ። ሁለት ሁለት ሆነው የተቀመጡ ተማሪዎች ወንበሮቻቸውን በቀላሉ ወደ ኋላ ዞር በማድረግ አራት አባላት ያሉት የቡድን ውይይት በፍጥነት ማካሄድ ይቻላል። ሁለት ሁለት ሆኖ መቀመጥ ያለው ውስንነት ስንመለከት ደግሞ አንዳንዴ አንዱ ተማሪ የግሉን ስራ በሚያከናውንበት ወቅት ጎን በተቀመጠው ተማሪ ሊረበሽ ይችላል። የቡድን ወይም የሁለትዮሽ ውይይት በሚኖርበት ወቅት ተማሪዎች አብዛኛውን ጊዜ የመተያየት እድል የላቸውም ጎን ለጎን ከተቀመጡት ውጭ። አልፎ አልፎ ኋላ ላይ የተቀመጡ ተማሪዎች የመምህሮቻቸውን ድምፅ ላይሰማቸው ይችላል። ሌላው አይነት የክፍል ውስጥ አቀማመጥ የሀ ወይም የዩ ሼፕ ቅርጽ ያለው የክፍል ውስጥ አቀማመጥ ሲሆን ሁሉም ተማሪዎች እርስ በራሳቸው እንዲተያዩ ወይም እንዲረዳዱና እንዲወያዩ እድል የሚሰጥ የአቀማመጥ አይነት ነው። የዚህ አይነቱ አቀማመጥ ያለው ጠቀሜታ ስንመለከት ሁሉም ተማሪዎች የመምህሮቻቸውን እንቅስቃሴ በቀላሉ እንዲከታተሉና መምህራንም
ተማሪዎቻቸው በሚያስተምሯቸው ጉዳይ ላይ ትኩረት ሰጥተው እየተከታተሉ መሆን አለመሆኑ በቀላሉ መከታተል ይቻላል። ተማሪዎች ምንም አይነት የወንበርም ሆነ የጠረጴዛ እንቅስቃሴ ሳያደርጉ ጎን ለጎን ሁለት ሁለት ሆነው መወያየት ይችላሉ። ሁሉም ተማሪዎች ፊት ለፊት ስለሚታዩ አንዱ የሚያቀርበው ነገር ወይም ስራ ሁሉም ስለሚመለከተው አንደኛው ተማሪ ሌላኛውን የማበረታታት የመደገፍና የማነሳሳት ጥቅም አለው። የዚህ የክፍል ውስጥ አቀማመጥ ያለው ውስንነት ስንመለከት ደግሞ የአይነቱ አቀማመጥ አብዛኛውን ጊዜ መጠጋጋት ስለሚኖረው ተማሪዎች እጅብ ብለው ነው የሚቀመጡት። ተማሪዎች የግል ስራ በሚሰሩበት ወቅት ጎናቸው በተቀመጡ ተማሪዎች ሊረበሹ ይችላሉ። በዚህ አይነቱ አቀማመጥ ተማሪዎቻችን የቡድን ስራ ማሰራት አይቻልም። ይህ አይነቱ አቀማመጥ የምንጠቀመው የተማሪዎቻችን ብዛት ከክፍላችን መጠን በዝተው ሲገኙ ሲሆን ይህንን ችግር ለመቅረፍ የአቀማመጥ ስርዓቱ 2 እና 3 የግማሽ ሰርክል ቅርጽ የመሰሉ አቀማመጦችን ፊትና ኋላ በማድረግ ማስተካከል ወይም አሬንጅ ማድረግ እንችላለን። ይህ አይነቱ አቀማመጥ የምንጠቀመው የመማሪያ ክፍላችን ከተማሪዎቻችን አንጻር ትንሽ ሰፋ ያለ ሆኖ ሲገኝ ሲሆን አብዛኛውን ጊዜ አንድን ነገር ለማስተማር ወይም ለማቅረብ ወይም ለማሳየት እንጠቀምበታለን። የወንበሮቹ አቀማመጥ አንዱ ተማሪ ሌላኛውን እንዳይከልለው ሆነው ነው የሚስተካከሉት ወይም አሬንጅ የሚደረጉት። ይህ አይነቱ አቀማመጥ የምንጠቀመው የተማሪዎቻችን ቁጥር አነስተኛና የመማሪያ ክፍላችን መጠን ወይም ስፋት አነስተኛ በሚሆንበት ወቅት ነው። በተለይ መማሪያ ክፍላችን ጠባብ ሆኖ ሾጠጥ ያለ ቅርጽ ካለው ይህንን ሲቲንግ አሬንጅመንትን ብንጠቀም ይመረጣል። ይህ አይነቱ አቀማመጥ ከማስተማሪያነት ውጭ ውይይት፣ ምክክር እና የተለያዩ ንግግሮችን ለማካሄድ ይመረጣል። ይህ የአቀማመጥ አይነት የምንጠቀመው የክፍላችን መጠን ሰፊ ሆኖ ሲገኝ ነው። የሚያስተናግደውም የተማሪዎች ወይም የሰልጣኞች ብዛትም በዛ ሊል ይችላል። በተረፈ ያለው ጠቀሜታ በአብዛኛው ቀደም ብለን ከተቃቀስነው የአቀማመጥ አይነት ጋር ይመሳሰላል። ይህ አይነቱ አቀማመጥ ወይም አሬንጅመንት የምናዘጋጀው ቀደም ብለው የነበሩትን የየብቻ 2 2 እና 3 3 የክፍል ውስጥ አቀማመጦችን ትንሽ ዘንበል በማድረግ እይታቸውና ትኩረታቸው ወደ መሃል ወይም ወደ ሰሌዳው አቅጣጫ እንዲሆኑ ማድረግ ነው። በዚህ አይነቱ የክፍል ውስጥ አቀማመጥ ተማሪዎች ወይም ሰልጣኞች የየግል ስራቸውን ይሰራሉ። የሚያስፈልጓቸው ነገሮች በሚኖሩበት ወቅት መካከል ላይ ከተቀመጠው ወይም ከተቀመጡት ጠረጴዛዎች ላይ ከተቀመጡት አጋዥ ቁሳቁሶች በመውሰድ ስራቸውን ይሰራሉ። ይህ አይነቱ አቀማመጥ የሚዘጋጀው የክብ ቅርጽ መልክ እንዲኖረው ተደርጎ ሲሆን የክቡ መጠንም ጠባብና ሰፊ ሊሆን ይችላል። በየክቡ ዙሪያ የምናስቀምጣቸው የተማሪዎች ብዛት ከ3 እስከ 5 ድረስ ከሆነ ጠበብ ያለ ይሆናል። ነገር ግን ቁጥሩ ከ6 እስከ 10 ከሆነ ሰፋ ያለ ክብ መሆን ይኖርበታል። አንዳንዴ ተማሪዎቻችንን በ2 ትላልቅ ቡድኖች ከፋፍለን ልናስቀምጣቸው እንችላለን። በተለይ 2 ትልልቅ ወይም ከበድ ያሉ ይዘቶች ላይ ውይይት፣
ምክክር ክርክርና ፉክክር በሚኖርበት ወቅት ይህንን አይነት የክፍል ውስጥ አቀማመጥ ተመራጭ ነው። በአጠቃላይ አንድ የክፍል ውስጥ አቀማመጥ ለመጠቀም ብዙ ጉዳዮች አስቀድሞ መመልከት ያሻል። ከነዚህም ውስጥ የተማሪዎቻችን ቁጥር ወይም ብዛት፣ በክፍላችን ውስጥ ያሉ ቁሳቁሶች ብዛትና አይነት፣ ተማሪዎች በጋራ በሚሰሯቸው ስራዎችና በሚያደርጓቸው ውይይቶች ብዛትና አይነት፣ መምህራን በክፍል ውስጥ በሚያደርጉት እንቅስቃሴ ወይም ዝውውርና የመሳሰሉ አንኳር ሁኔታዎችን መመልከት ያሻል። በዚህ መሰረት እላይ ከተቃቀስናቸው ከተለመዱት የአቀማመጥ አይነቶች በተጨማሪ ሌሎች የክላስሩም አሬንጅመንት አይነቶችን ውጤታማነታቸውን በየጊዜው እየፈተሹ መጠቀም ይኖርብናል። ከዚህ አርዕስተ ጉዳይ ጋር ተያይዞ አንድ መታወቅ ያለበት ነገር ምንድን ነው? የክፍል ውስጥ አቀማመጥ የተማሪዎች የክፍል ውስጥ አቀማመጥ ብቻ አይደለም። ይልቁኑ ክላስሩም ሲቲንግ አሬንጅመንት ከተማሪዎቻችን የመማር ፍላጎት መነሳሳት ጋር፣ ከተሳትፎ ወይም ፓርቲሲፔሽን ጋር፣ ከተማሪ መምህር እና ከተማሪ ተማሪ ግንኙነት ጋር እና ከተማሪዎቻችን ውጤታማነት ጋር በከፍተኛ ሁኔታ ይገናኛል። ተማሪዎች አብዛኛውን ጊዜ ሁሌ አንድ አይነት ከሆነ የክፍል ውስጥ አቀማመጥ ይልቅ ተለዋዋጭ ወይም በየጊዜው በምንቀያየራቸው የአቀማመጥ ስርዓት የበለጠ ይመቻቸዋል።